በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ላችኋለሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኔ በጣም ሰላም ነኝ። ሰሞኑን አንድ ያነሳሁት ርዕሰ ጉዳይ መነጋገሪያ ሆኖ ቆይቷል። እሱም ምን የሚል ነው? በተለያዩ እስላማዊ ሐዲሳት መሰረት ሙስሊሞች ከገሃነም ነጻ የሚወጡት በእነሱ ፈንታ ክርስቲያኖችና አይሁዶች መስዋዕት ወይንም ደግሞ ቤዛ ሆነው በመግባት ነው የሚል ነው። ይህ እንግዲህ በተለያዩ ሳሂህ ሐዲሳት ውስጥ ተዘግቦ ይገኛል። ነገር ግን ብዙ ሙስሊሞች ይህንን ሲሰሙ ማመን አልቻሉም፣ ግራ ተጋብተዋል። የተለያዩ ጥያቄዎችን ሲጠይቁ እንደዚሁም ደግሞ ብዙዎቹ እንደዚህ አይነት ነገር በፍጹም የለም ብለው አይናቸውን በጨው አጥበው ሲክዱ እየተመለከትን ነው። እንግዲህ እስልምና ስለ ራሱ ከሚናገራቸው ነገሮች አንጻር ማለትም ክርስቲያናዊ አስተምህሮን ለመንቀፍ ጌታችን ኢየሱስ ክርስቶስ ስለኛ መስዋዕት ሆኗል የሚለውን ለመንቀፍ አንድ ሰው በሌላው ሰው ምትክ ሊገባ አይችልም፣ የሌላውን ኃጢአት ሊሸከም አይችልም የሚል የተለመደ ምላሽ ስለሚሰጡ እንደዛ አይነት ምላሽ ሲሰጡ ለኖሩት ሙስሊም ወገኖቻችን ይሄ ጉዳይ አስደንጋጭ ነው የሚሆንባቸው። ምክንያቱም አንዱ የሌላውን ኃጢአት ይሸከማል የሚለው አስተምህሮ በእስልምና ውስጥ የሌለ በማስመሰል ኢማሞቻቸው እንደዚሁም ደግሞ የነሱ አፖሎጂስቶች ስለሚነግሯቸው ማለት ነው። ስለዚህ ጉዳይ ሙስሊም ወገኖቻችን በጣም እርግጠኞች እንዲሆኑ ዛሬ ከሳሂህ ሙስሊም እንደምትመለከቱት መጽሐፉ ኦሪጂናል መጽሐፉ በፒዲኤፍ የተዘጋጀ ከዚያ መጽሐፍ እየጠቀስኩ ስክሪን ላይ ደግሞ እያሳየው የተባለውን ነገር አብረን እንገመግማለን ማለት ነው። የኦንላይን ኤዲሽን ያልተጠቀምኩበት ምክንያት የኦንላይን ኤዲሽን በተለያዩ ጊዜያት የተለያዩ ነገሮችን ስለሚያስገቡበት ነው። በተለይ ሱና ዶት ኮም የሚባለው ዌብሳይት ያው ታዋቂ ቢሆንም ነገር ግን ብዙ ነገሮችን ሲያበላሽ ነው የምናየውና ሙስሊም ወገኖቻችንም ደግሞ ላያምኑ ስለሚችሉ ከመጽሐፉ ላይ በቀጥታ በፒዲኤፍ ኮፒ ተደርጎ የተዘጋጀውን ባሳያቸው ይበልጥ ተአማኒ ይሆናል ብዬ ስላመንኩ ነው። እንግዲህ ወደ ገጽ 144 እንሄዳለን። እዚህ መጽሐፍ ላይ ማለትም ሳሂህ ሙስሊም ላይ ማለት ነው። እነዚህን ሀዲሳት ትመለከታላችሁ። እነዚህ ሀዲሳት የተሰበሰቡት ዘ ቡክ ኦፍ ሪፔንተንስ ወይንም ደግሞ ኪታብ አተውባ በሚል ርዕስ ስር ነው። እዚህ ጋር ኪታብ አተውባ ይላል። ወደ ላይ ወጥታችሁ ብትመለከቱ ትልቅ ርዕስ ነው። በዚህ ርዕስ ስር ደግሞ የተለያዩ ምዕራፎች አሉ። የተለያየ ስያሜ ያላቸው ምዕራፎች አሉ። በየምዕራፎቹ ስር ደግሞ ሬሌቫንት የሆኑ ተስማሚ የሆኑ ሀዲሳት ተሰብስበው እናገኛለን ማለት ነው። እንግዲህ ይሄ ባብ ወይንም ደግሞ ይሄ ምዕራፍ ምን የሚል ርዕስ ነው ያለው ተመልከቱ። እዚህ ጋር ማንበብ ትችላላችሁ። እንደዚህ ይላል፣ ዘ ቫስትነስ ኦፍ አላስ መርሲ ትዋርድስ ዘ ብሊቨርስ፣ የአላህ ምህረት ስፋት ለአማኞች ኤንድ ኤቭሪ ሙስሊም ዊል ቢ ራንሰምድ ባይ ኤ ዲስብሊቨር ፍሮም ዘ ፋየር፣ እንደዚሁም እያንዳንዱ ሙስሊም አማኝ ባልሆነ ሰው ከገሃነም እሳት ይዋጃል ወይንም ደግሞ ይቤዣል ወይም ነጻ ይወጣል ይላል። ይሄ እንግዲህ የዚህ ባብ ርዕስ ነው፣ የምዕራፉ ርዕስ ነው። ተመልከቱ አረብኛው ምን እንደሚል። አንዳንዶች ፊዳ የሚል ቃል ሳሂህ ሙስሊም ውስጥ የለም ሲሉኝ ነበረ። ቪዲዮ የሰሩ ወገኖች አሉ በዚህ ላይ። የሰሞኑን ምልልስ ሁላችሁም የሰማችሁ ይመስለኛል። ነገር ግን እስቲ አረብኛውን ተመልከቱ። እንግዲህ ማንበብ የምትችሉ ሰዎች እኔ ለማንበብ ሞክራለሁ፣ ግን ፐርፌክት ነኝ ብዬ አልላችሁም፣ ግን የምችለውን ያህል ላንብብላችሁ። ራህመተላሂ ተዓላ የአላህ ምህረት አላ አልሙእሚኒን በሙእሚኖች ላይ ወይም በአማኞች ላይ ይላል። ወፊዳ ፊዳ ማለት ምን ማለት ነው? መስዋዕት። አንዳንዶች ሳሂህ ሙስሊም ውስጥ ፊዳ የሚል ቃል የለም ብለው ሲቀጥፉ ነበርና ያው ቀጣፊዎች ናቸው፣ ያው የሚታወቁ ሰዎች ናቸው። በቅጥፈታቸው ጥሩ ጥሩ ማዕረጎችን የማዕረግ ስሞችን ያተረፉ ሰዎች ናቸው እና ሲክዱ ነበረ። ግን መጽሐፉ ውስጥ ያለ ተመልከቱ፣ የሀዲሱ ስብስብ ርዕስ ምንድን ነው የሚለው? ወፊዳ መስዋዕት ማለት ነው። ኩሊ ሙስሊም እያንዳንዱ ሙስሊም ቢካፊር
በካፊር ምን አናር ከእሳት። ስለዚህ ሲተረጉም እንደነው የሚለው የአላህ ረህመት ስፋት ለአማኞች እንደዚሁም ደግሞ ያንዳንዱ ሙስሊም ሁሉ ሙስሊም ያንዳንዱ ሙስሊም ከእሳት ምን አናር በምን ይዋጃል ይላል ወፊዳ ፊዳ በምን ይዋጃል ይላል በካፊር ይዋጃል ይላል። ይሄ በጣም ግልጽ ነው። እንግዲህ ያ ሐዲሱ ስብስብ ርዕስ ነው። ወደ ውስጥ እንግባ። ሐዲሱ ምን ምን ዝርዝሮችን ይዟል? የመጀመሪያውን ሐዲስ ተመልከቱ። ሐዲስ ቁጥር 2767 እንደዚህ ይላል፣ ወይም እዚህ ጋር 7111 እንደዚህ ይላል። It was narrated that Abu Musa said Abu Musa እንደዚ ማለቱ ተዘግቧል። The messenger of Allah said የአላህ መልእክተኛ እንደዚህ ያሉ When the day of resurrection comes የትንሳኤ ቀን ሲመጣ Allah glorified and exalted is he የተከበረው ከፍ ያለው Allah will give every Muslim a Jew or a Christian ለእያንዳንዱ ሙስሊም አይሁዳዊ ወይም ክርስቲያን አሳልፎ ይሰጣል። And he will say ይላቸዋል This is your ransom from the fire ይሄ ከእሳት ነፃ የምትወጡበት ቤዛችሁ ነው ወይም ነፃ መውጫችሁ ነው ይላቸዋል። አረብኛውን እዚህ ጋር ማየት ትችላላችሁ። ይሄ ቃል የዚህ ፊዳ የሚለው በርዕሱ ላይ የተቀመጠው ቃል ትኪ ነው። ኦኬ ransom ነፃ መውጫ ብሎ ነው የተረጎሙት ተመልከቱ። ወይንም ደግሞ ቤዛ መዋጃ ብሎ ነው የተረጎሙት። ስለዚህ ሙስሊሞች ከገሃነም እሳት የሚዋጁት ወይንም ደግሞ ነፃ የሚወጡት በአይሁድና በክርስቲያኖች መስዋዕትነት ነው ማለት ነው። ቀጥሎ ያለውን ሐዲስ ተመልከቱ። ተመሳሳይ ሐሳብ ነው ያለው። እንደዚህ ይላል No Muslim man dies, but Allah caused a Jew or a Christian to enter the fire in his stead. አንድም የሚሞት ሙስሊም የለም። አላህ በእርሱ ፈንታ አይሁዳዊ ወይም ክርስቲያን ገሃነም እንዲገባ ቢያደርግ እንጂ በእርሱ ፈንታ ይላል። አረብኛውን እዚህ ጋር ማንበብ ትችላላችሁ። لا يموت رجل مسلم الا ارخل الله مكانه النار تملكته كل سقال بقال لي ترجموت عند مسلم هيموتم الله بارسو فانتا بارسو بوتا مكانه بارسو فوتا بارسو بوتا ارخل النار አርካለ አላሁ መካነው መካነሁ አናር በእርሱ ፈንታ አላ እሳት ውስጥ የሚጨምረው አይሁዳዊ ወይም ክርስቲያን ቢኖር እንጂ ይላል። እንግዲህ ይሄ እጅግ በጣም ግልጽ ነው። ተከታዩንም ሐዲስ ተመልከቱ። እንደዚህ ይላል On the day of resurrection some Muslim people will come with sins like mountains በትንሳኤ ቀን አንዳንድ ሙስሊም ሰዎች ተራራ የሚያካክሉ ኃጢአቶች ተሸክመው ይመጣሉ። በት አላህ ዊል ፎርጊቭ ዘም አላህ ይቅር ይላቸዋል። ኤንድ ከዚያ ዊል ፕሌስ ዘም ዘር ሲንስ ኃጢአቶቻቸውን ኦን ዘ ጂውስ ኤንድ ክርስቲያንስ በክርስቲያኖችና በአይሁዶች ላይ ያደርጋል። ተመልከቱ አላህ ይቅር ይላቸዋል። ይቅር ካላቸው በኋላ ኃጢአታቸውን ምን ያደርጋል? ይወስድና አይሁዶችና ክርስቲያኖች ላይ ያስቀምጣል። አረብኛውን ማንበብ ትችላላችሁ። እጅግ በጣም ግልጽ ነው። የቃል በቃል ትርጉም ነው። ይሄው እዚህ ጋር ማንበብ ትችላላችሁ። አረብኛ ማንበብ የምትችሉ የቃል በቃል ትርጉም ነው። እንግሊዘኛው እንደዚህ ይላል የጂ ውየውም አልቂያመት በእለት ትንሳኤ ናሱን ሚን አልሙስሊሚን የሙስሊም ህዝቦች ቢዱኑብን አምሳሊ አልጅባል ተራራ የሚያካክሉ ወይም የሚመሳስሉ ኃጢአቶችን ይዘው የሚመጡ ማለት ነው። እንደዚህ ይላል ፈያክፊሩሃ አላሁ ለሁም
አላህ ይቅር ይላቸዋል፣ ከእርሷ ይቅር ይላቸዋል። ምክንያቱም እሷ አልገፋር ነው። እሺ ከዛስ ምንድን ነው የሚያደርገው? በነፃ ነው ይቅር የሚላቸው። ከዛ ቀጥሎ ያለውን ተመልከቱ። ወየደኡሃ አላ አልየሁዲ ወአነሳራ። ከዛ ማን ላይ ያደርጋታል? ያችን ኃጢአት በአይሁድና በአነሳራ ወይም በክርስቲያኖች ላይ። ስለዚህ አላህ ይቅር የሚላቸው ለምንድን ነው? ቤዛ ስላላቸው ነው፣ መስዋዕት ስላላቸው ነው። የሐዲሱ ርዕስ ተመልከቱ። ፊዳ መስዋዕት ነው የሚለው። ክርስቲያኖችና አይሁዶች በሙስሊሞች ፈንታ መስዋዕት ሆነው ነው አላህ ኃጢአታቸውን ይቅር የሚላቸው። ያለ መስዋዕት አይደለም ይቅር የሚላቸው። እንግዲህ ሙስሊም ወገኖቼ ብዙዎቻችሁ እንደዚህ አይነት አስተምሮ በእስልምና ውስጥ መኖሩን ስላልሰማችሁ ግራ መጋባታችሁ የሚጠበቅ ነው። ምክንያቱም እንደዚህ ያሉ ነገሮችን አይነግሯችሁም ኢማሞቻችሁና እሱ ነው ችግር የፈጠረው። ነገር ግን እኛ እንነግራችኋለን። እስልምና እንደዚህ አይነት አስተምህሮ ያለው ሃይማኖት ነው። በዕለተ ትንሣኤ አላህ እናንተን ኃጢአት ይቅር የሚለው መስዋዕቶች ስላሉ ነው። እነዛ መስዋዕቶች ደግሞ አይሁዶችና ክርስቲያኖች ናቸው። ይሄ በግልጽ የተጻፈ ነገር ነው። ነገር ግን ወገኖች አንድ አስደንጋጭ ዜና ልንገራችሁ። እኛ አይሁዶችና ክርስቲያኖች ልክ እንደናንተው እንደ ሙስሊሞች ኃጢአተኛ ህዝቦች ነን። እኛ ራሳችን ቤዛ ወይንም ደግሞ መስዋዕት የሚያስፈልገን ህዝቦች ነን። የእኛን ኃጢአት ከመሸከም አልፈን የእናንተን ኃጢአት መሸከም አንችልም። መጽሐፍ ቅዱስ የኃጢአት ደመወዝ ሞት ነው ይላል። ስለዚህ በራሳችን ኃጢአት ምክንያት ሞት የተገባን ህዝቦች ነን። ነገር ግን አንድ ነገር እናምናለን። ንጹህ የሆነው ኃጢአት አልባ የሆነው ደግሞ የመላውን የሰው ልጆችን ኃጢአት የመሸከም ብቃት ያለው መለኮታዊ የእግዚአብሔር ልጅ ከሰማይ ወርዶ ስጋ ለብሶ ስለ እኛ ኃጢአት መከራን ተቀብሎ በእኛ ፈንታ ሞቷል። ቅዱስ ደሙን አፍስሶልናል። በዚያ በፈሰሰው ቅዱስ ደም ደግሞ ከኃጢአት እንነጻለን፣ ነጻ እንወጣለን ብለን እናምናለን። ስለዚህ ሙስሊም ወገኖቼ ክርስቲያኖችና አይሁዶችን ተስፋ አታድርጉ። ቅዱስ የሆነውን የእግዚአብሔር ልጅ ተስፋ አድርጉ። እሱ እናንተን ከኃጢአታችሁ ሊቤዣችሁ ይችላል። እሱ እውነተኛ መስዋዕት ነው። እሱ ስለ ኃጢአታችሁ የሞተ በመስቀል ላይ የዋለ እናንተን ከኃጢአታችሁ ነፃ ሊያወጣ የሚችል እውነተኛ መስዋዕት ነው። አንድ ቃል ከእግዚአብሔር ቃል ላንብብላችሁ። ኢሳይያስ ምዕራፍ 53 ላይ እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔር እስክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወድደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ሙሉን ምዕራፍ አንብቡት። ወገኖቼ ሆይ የኔንና የእናንተን ኃጢአት የተሸከመ በእኔና በእናንተ ፈንታ የሞተ በሞትና በኃጢአት ላይ ሥልጣን እንዳለው ደግሞ በትንሣኤው ያረጋገጠ የእግዚአብሔር ልጅ ኢየሱስ የእኛ መስዋዕት ነው። በእኛ ፈንታ መስዋዕት ሆኖ የገባው እሱ ነው። ስለዚህ እንደናንተው ኃጢአተኛ የሆኑ አይሁድና ክርስቲያኖች ለእኛ ፊዳ ይሆናሉ ብላችሁ አትጠብቁ፣ አትሞኙ። ሙስሊም ወገኖቻችን ወደ ክርስቶስ ነው። ክርስቶስ ጌታችን ነፃ ያወጣችኋል። እሱ የእናንተን ኃጢአት ተሸክሟል፣ ስለ እናንተ በመስቀል ላይ ሞቷል፣ ቅዱስ ደሙን አፍስሶላችኋል። ከእናንተ የሚጠበቀው ማመን ብቻ ነው። ካመናችሁ ነፃ ትወጣላችሁ። ያላመነ ግን በአንዱ የእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ነው የሚለው። ስለዚህ ከፍርድ ነፃ መውጣት የምትችሉት ክርስቶስ ጌታችሁ፣ ፈጣሪያችሁ፣ የእግዚአብሔር ልጅ ስለ እናንተ መስዋዕት መሆኑን የእናንተን ኃጢአት መሸከሙን አምናችሁ ስትቀበሉ ነው። ለተቀበሉት ነው የሚሰራው መስዋዕትነቱ፣ ላልተቀበሉት አይሰራም። ስለዚህ መስዋዕትነቱ ፊዳ መሆኑ ለእናንተ መሆኑን ተቀበሉና ከኃጢአታችሁ
ነጻ ወጡ። እግዚአብሔር አምላክ አብዝቶ ይባርካችሁ።